ታላቅ የወንጌል ክሩሴድ በደቡብ አፍሪካ ጆሃንስበርግ ከዲሴምበር 2 እስከ 5 ከሐሙስ እስከ እሁድ እግዚአብሔር ለምድራችንና ለዓለማችን ቀብቶ ያስነሳቸው ነብይ ዘካርያስ ወንድሙ ያገለግሉናል። እግዚአብሔር ምድሪቱን ይጎበኛል፣ ለብዙዎች መጽናናትን ያደርጋል፣ የተአምራት አምላክ ድንቅን ይሰራል። ከዲሴምበር 2 እስከ 5 ፕሮግራሙ ይካሄዳል። ሁላችሁም ተጋብዛችኋል። አድራሻ ሳውዝ አፍሪካ ጆሃንስበርግ አዲስ ግሎባል አዳራሽ። ኢየሱስ የነፍስም የሥጋም ፈውስ ነው። ግሎሪ ኦፍ ጋድ ቲቪ የፈታይ ነከረ ቀሰቀሰኝና ቀንበር ተሰብሯል አምልክ ተነሳና